السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. زارها سدستن يوم رمضان كنو إن شاء الله تعالى زاردا ممنا يو سلا أمراونا ككتميتو دارتشا اي روت اسلمتاو قل سبي هنا المالتنو النزيه لتم لتوهيد بتاقلو التقل الله سبحانه وتعالى يتكبرو قالو قرآن لاي اسكم توحشو المالتنو سلهو لتو تاريك النايلن توهيد منين الله زند ام يسكبر نقرنده هنا سلتكبرو منو يسروت قدل قرآن لاي تكمتو اني انما ماربت زند يادرقو مالتنو الله سبحانه وتعالى متو هيراتش نبيات اللقوال لزي لتلك تكرت لي ستو ميقبا علامة السو مندنو توحيدنو اللهم ببتشنج إنت مملك كسوج بتقلالة بمين ملكوت مكاد سلزي مجمع منا يو تاريك سلا أمورا وتاريكنو انديت سلا أمورا قرآن لا يتتكسه يها مورا من سلا سرانو قرآن لا يتتكسه الله سبحانه وتعالى اندي سيل تاريكونا اسكمت اللنال سورة النمل لاي ولقد عتينا داود وسليمان علما لداودنا لسليمانم وكتم برغت ستنا اتشوالا داود من نبيينو سليمانم نبيينو داود مالت يسليمان أباتنو هلتم نبياتنا اتشو الله وكتن ستاتشو وقال الحمد لله الذي فضلنا على كثير من عباده المؤمنين قالوا من نسو مسغانا لعلهنو كما امنا مباريوتشو ببزوتشو لي لا بلتنا لو قدي هو مانين يوم سقا سوسي ستو من اللي يدرقي قبال لا مسقني قبال ملكتينو تشو يتقومونو الله وكتن ستاتشو يوكت بالتبيتوش الله اللي مسقنو يقبال مانين يوم سقا كالله يتستو مكنياتو ما الله دمو لهولا تشنم بزو سقا ولوبنا امسقنو تشل نهونو ميقباو وورث سليمانو داود سليمان لجي يوم مالتنو كعباتو ورسا نبي النتن مورس على الله نبي يادرقو نقوسم هنا وقال يا أيها الناس السم دمو على من سليمان إن أنت هزبوتشي هو على علمنا منطقة الطير يوفن قوانقوا كو تستمرن يوفن قوانقوا تمرن على وأوتينا تستن من كل شيء كهل من قرقوا تستن إن هذا لهو الفضل المبين يهرسو برقت قلس هنا شروطانو كالله يتسطنوا نو الله هنياني مرطبت نو بلو بسو سرسي تدادروا لنبرو حزبوج يهن النغر تناغرا وحشر لسليمان جنوده لسليمان مسراويتوچو تقلالا تسبسبولت من الجن كجنوج والانس كسوج والطير كاعوافم فهم يوزعون النسو سلف سلفاچون يازو يتستكاكلو سيهونو كجنم كسوم كبراري وفوچم كلهم ردفاچون يزو قومو مالتنو لسليمان حتى إذا أتوا على وادي النمل سليمان الناس رويتوچو بغندان مشلقو بمتو جيزي قالت نملتهم عندت غندان كوالج يا أيها النملو إن أنت غندانو شوي ادخلوا مساكينكم ودمنو ريو تشاچو قبوالج لا يحتمنكم سليمان وجنودو سليمان الناس رويتوچو انداي رقاقتوچو انداي سبابروچو وهم لا يشعرون النسو يما يوكو سيهونو لكهم بتناقرج جيزي سليمان عليه السلام ينساتو تشن هلو نققر اندي سما الله سلاقر رالت مناله فتبسم ضاحكا من قولها كنققر وكو اي ساكا ترسم فقق قادر رقا وقال كزام آلة ربي جيتا يهوي عوزيعني لقسين أن أشكر نعمتك يانتن سقا اندام سقن التي يحجي سقا أن عمت علي وعلى والدي بنينا بولا جو تشيلي يوالكاتي هون تشون سقا وأن أعمل صالحا ملكام سران اندسارا ترضاه أنت متودو هنا وأدخلني أسقبين أستقين برحمتك بإذنته في عبادك الصالحين كدقا قباري أوتشه أستقين سيل جيتا لما نمالتنو تملكتو الله سقاي والبتسو جراش مني هنا ودى الله بلتي تقال مالتنو وتفقد الطير كأمور أوتشو ردفوست براري أوتشنم تملكته فقال أهلم مان سليمان عليه السلام مالي لا أرى الهدهد هدهد لمن على يوم ماله قدي كوفو تشوست هدهد ميبال عند ليو وفنبر مالتنا أم كان من الغائبين بونتو كراكو تنبرن سلت ياجي تيك لأؤذبنه اكتوه اللو على عذابا شديدا برتو كتعتم برقت اكتوه اللو على أو لأذبهنه وينم أردو اللو أو ليأتيني وينم لي متعين قدي لو على بسلطان مبين قلسي هنا ماسرجة يزو لي متعي قبال لمن ازي سلفوست اندال نبره فمكث غير بعيدين وفو روك هالهون انجزي كوية فقال أعلم وفو هدهد مالتنا أحطت بما لم تحط به يالا وكو النقر أو وكو نعلا وجئتك
መጣውህ እኮ እኔ ሚን ሰበኢን ቢነበኢን የቂን ከሰበእም እርግጠኛ ወሬን አመጣሁልህ አለው። እንግዲህ ሊነግረው ነው ሰለማ ቢልቂስ ስለምትባለዋ ንግሥት እሷና ህዝቦቿ ሲሰሩ የነበረውን ተግባር አይቶ ስለሆነ የመጣው ሊነግረው ነው። ለማን? ለሱለይማን አለይሂ ሰላም። ታሪኩ እዚህ ጋር ነው ዋናው ታሪክ የሚጀምረው። ኢኒ ወጀድቱ ምርአተን አለ፣ ወፉ ማለት ነው። ሁድሁድ ምን አለ? እኔ እኮ አንዲትን ሴት አገኘኋት አለ። ተምሊኩሁም የምትገዛቸው መሪያቸው ስትሆን፣ ወኡትየት የተሰጠች፣ ሚን ኩል ሸይ ከሁሉ ነገር የተሰጠች የሆነች፣ ወለሃ አርሹን አዚም ለእርሷም ታላቅ ዙፋን አለላት። ምንድነው እቺ ንግሥት ተግባሯ? እሱ ምን አለ ወፉ ሲቀጥል፣ ወጀቱሃ አገኘኋት፣ ወቀውመሃ ህዝቦቿንም አገኘው፣ የስጁዱን ሊሸምስ ለፀሐይ እኮ ይሰግዳሉ፣ ሚንዱኒላህ ከአላህ ውጭ ለፀሐይ ይሰግዳሉ። ወዘየነ ለሁም ሸይጣኑ አዕማለሁም ሰይጣን እኮ ስራቸውን አሳመረላቸው፣ ይህን የጥፋት አካሄዳቸውን መልካም አድርጎ አሳመረላቸው። አንድ አምላክ አላህን ትተው፣ ለአንድ አምላክ አላህ መስገድ ትተው ለፀሐይ የሚሰግዱ ህዝቦችንና ንግሥትን አየሁኝ አለ። ፈሰደሁም አን ሰቢሊ ወሁም ላ የህተዱን ሰይጣን እኮ ከእውነተኛው መንገድ አግዷቸዋል፣ ስለዚህም እነርሱ ወደ እውነቱ እኮ አይመሩም አለ። አላ የስጁዱ ሊላህ ለዚ ዩኽሪጁ ልኸብአ ፊ ሰማዋት ወልአርድ ወያዕለሙ ማ ትኽፉነ ወማ ትዕሊኑን፣ ለዚያ በሰማያትና በምድር የተደበቀውን ለሚያወጣ የምትሸሽጉትንና የምትገልጹትንም ሁሉ ለሚያውቀው አላህ እንዳይሰግዱ ሰይጣን አግዷቸዋል አለ። አላሁ ላ ኢላሃ ኢላ ሁ፣ አላህ እኮ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ረቡል ዓርሽ ልዓዚም የታላቁ አርሽ ጌታ ነው። ቃል ሱለይማን አለ ይህን ከሰማ በኋላ ሰነንዙሩ እንመለከታለን፣ እስቲ ለወደፊት አሰደቅተ አሁን የተናገርከው ነገር በጠቅላላ እውነት መሆኑን አምኩንተ ሚነል ካዚቢን ወይንም ከውሸታሞቹ መሆንህን እኮ ልናረጋግጥ ነው አለው። ኢዝሃብ ሂድ፣ ቢኪታቢ ሃዛ በዚህ ደብዳቤ ሂድ አለው። ፈአልቂህ ኢለይህም ወደ እነሱ ጣለው አለው። ወደማ ወደ ንግሥቲቷ ማለት ነው። ثመ ተወላ አንሁም ፈንዙር ማዛ የርጂዑን ከዚያም ከእነርሱ ዞር በል ምን እንደሚመልሱ ተመልከት አለው። ቃለት እንግዲህ ይህ ወፍ እንደ ታዘዘው ፈጸመ። ያቺን ደብዳቤ ወስዶ ለንግሥቷ በእጇ ጣለላት። ቃለት ንግሥቲቱ ደሞ አለች፣ ያ አዩሃል መለኡ እናንተ መማክርቶቼ ሆይ፣ ኢኒ ኡልቅየ ኢለየ ኪታቡን ከሪም እኔ ክብር ያለው ጽሑፍ ወደ እኔ ተጣለ አለች። ሁድሁድ ወስዶ በእጇ ጣለላት አደለ? አነበበች። ከዛስ አማካሪዎቿን ጠራች። እናንተ መማክርቶቼ ሆይ፣ ወደ እኔ እኮ ክብር ያለው ጽሑፍ ተጣለ አለች። ምን ይላል ውስጡ? ኢነሁ ሚን ሱለይማን ወኢነሁ ቢስሚላህ አራሕማን አራሒም፣ እርሱ ከሱለይማን ነው። ምኑ? ደብዳቤው። እርሱም በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይላል። አላ ተዕሉ ዓለየ ወእቱኒ ሙስሊሚን፣ ደብዳቤው ውስጡ ምን ይላል? በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል ነው። ቃለት አለች፣ ያ አዩሃል መለኡ እናንተ መማክርቶቼ ሆይ፣ አፍቱኒ እስቲ አማክሩኝ፣ ፊ አምሪ በዚህ ጉዳዬ፣ ማኩንቱ ቃጢአተን አምረን ሐታ ተሽሃዱን እስከምትገኙልኝም ድረስ እኮ አንድንም ነገር ቆራጭ አይደለሁምና እስቲ አማክሩኝ፣ ምንድን ነው የሚበጀኝ አለቻቸው። ቃሉ እነሱ ደሞ አሉ፣ አማካሪዎቿ ማለት ነው፣ ናሕኑ እኛ እኮ ኡሉ ቁወቲን የኃይል ባልተቤቶች ነን አሉ። ወኡሉ ባእሲን ሸዲድ የብርቱ ጦርም ባለቤቶች ነን። ወልአምሩ ነገር ግን ጉዳዩ ኢለይኪ ወደ አንቺ ነው። ፈንዙሪ ማዛ ተእሙሪን ምታዥንን እኛ እኮ እንፈጽማለን፣ ምን እንደምታዥን አስተዊ አሏት። ቃለት እሷ አለች ኢነል ሙሉከ ንጉሶች እኮ አለች ኢዛ ደኸሉ ቅርየተን ከተማን በኃይል በገቧት በተቆጣጠሯት ጊዜ እኮ አፍሰዱሃ ያበላሿታል። ወጀዐሉ አዒዘተ አህሊሃ አዚላ የተከበሩ ሰዎችንም ወራዶች ያደርጋሉ። ወከዛሊከ የፍዓሉን እንደዚሁም እኮ ይሰራሉ አለች። ወኢኒ እኔ እኮ አለች ንግሥቲቱ ሙርሲለቱን እምልክ ነኝ ኢለይህም ወደ እነሱ ቢሃዲየቲን በገጸ በረከት በስጦታ እልካለሁ። ፈናዚረቱም ቢመ የርጅዑ ልሙርሰሉን መልእክተኞቹ በምን እንደሚመለሱ የምጠባበቅ ነኝ አለች። እንግዲህ ለነቢይላህ ሱለይማን ምን ልትልክለት ማለት ነው? ስጦታ ገንዘብ ልትልክለት። ፈለማ ጃአ ሱለይማን መልእክተኛው በመጣ ጊዜ ወደ ሱለይማን ቃለ አለ ሱለይማንም አቱሚዱነኒ ቢማሊን ፈማ አታኒ አላሁ ኸይሩ ሚማ አታኩም። ሱለይማንም መልእክተኛ በመጣው ጊዜ እንዲህ አለ፣ በገንዘብ ትረዱኛላችሁን? አላህ የሰጠኝ ከሰጣችሁ የበለጠ ነው እኮ አለ። በል አንቱም ቢሃዲየቲኩም ተፍራሑን ይልቁንም እናንተ በሰጣችሁት ስጦታ በገጸ በረከቶቻችሁ ትደሰታላችሁ። ኤርጂዕ ተመለሳለው መልእክተኛውን ኢለይህም ወደ እነሱ ፈለነእትየነሁም እንመጣቸዋለን እኮ አለ ቢጁኑዲን በሰራዊት እመጣቸዋለሁ አለ።
ላቀይበለ ለሁም ቢሃ ችሎታ በሌላቸው ኃይለኛ በሆኑ ሰራዊቶች እንመጣቸዋለን። እነዚህን ሰራዊቶች ምን ማድረግ አይችሉ? መመለስ አይችሉ። ወለኑኽሪጀነሁም ሚንሃ አዚለተን ወሁም ሳጊሩን እነርሱ የተዋረዱ ሆነው በርግጥ እናወጣቸዋለን አለ ሱለይማን አለይሂ ሰላም። ቃለ አለ ሱለይማን ያ አዩሃል መለኡ እናንተ መኳንንቶቼ ሆይ አለ አዩኩም ማናችሁ ነው የእቲኒ ቢአርሺሃ ዙፋኗን የሚያመጣልኝ ቀብለ አየእቱኒ ሙስሊሚን ሙስሊሞች ሆነው ሳይመጡኝ በፊት ቀድሞ ዙፋኗ የሚያመጣልኝ ማን ነው አለ። ቃለ ኢፍሪቱም ሚነል ጂን ከጂኖች እኮ ኃይለኛው እንዲህ ሲል ለሱለይማን መለሰ አነ አቲከ ቢሂ እኔ እኮ አመጣልሃለሁ ቀብለ አንተ ቁመ ሚን መቃሚክ ከመቀመጫህ እስክትነሳ ድረስ ወኢኒ አለይሂ ለቀውዩን አሚን እኔ እኮ በእርሱ ላይ ብርቱ ታማኝ ነኝ አለ። ቃለ ለዚ ዒንደሁ ዒልሙ ሚነል ኪታብ ያ እርሱ ዘንድ ከመጽሐፉ እውቀት ያለው ሰው ማን ጅብሪል ነውም ተብሏል ሰው ተመስሎ መጥቶ ነውም ተብሏል። አነ አቲከ ቢሂ ቀብለ አን የርተደ ኢለይከ ጠርፉክ አይንህን ወደ አንተ ከመመለስህ በፊት እኔ እርሱን አመጣሃለሁ አለው። እንዳለውም አደረገ የንግሥቷን ዙፋን አመጣለት። ከዛስ በኋላ ፈለማ ረአውሁ ሙስተቅረን ዒንደሁ ሱለይማን አለይሂ ሰላም ዘንድ መጥቶ ሲያየው ያን ግዙፍ ዙፋን ማለት ነው ቃለ አለ ሱለይማን እኮ ሃዛ ሚን ፈድሊ ረቢ ይህ እኮ ከጌታዬ ችሮታ ነው አለ። ሊየብልወኒ ሊፈትነኝ እኮ ነው ይሄን ሁሉ ያገራልኝ አለ። አአሽኩሩ አም አክፉር አመሰግናለሁ ወይንስ አስተባብላለሁ የሚለውን እኮ አላህ ሊያይ ነው ይህን ሁሉ ጸጋ የዋለልኝ። ወመን ሸከረ ያመሰገነ ሰው እኮ ፈኢነማ የሽኩሩ ሊነፍሲ ለነፍሱ ሲል እኮ ነው ያመሰግነው። ወመን ከፈረ የካደ ሰው ፈኢነ ረቢ የኔ ጌታ እኮ ገኒዩን ከሪም ተብቃቂ ቸር እኮ ነው አለ። ፈለማ ጃአት ንግሥቲቱ በመጣች ጊዜ ቂለ አሃከዛ አርሹኪ ይህ ዙፋንሽ ነው እንዴ ተባለች። ቃለት ከአነሁሁ እርሱን መሰለኝ አለች። ወኡቲነ ልዕልመ ሚን ቀብሊሃ ወኩና ሙስሊሚን ከእርሷ በፊትም እውቀትን ተሰጠን ሙስሊሞችም ነበርን አለ። ወሰድሃ ከለከላት ማ ካነት ተዕቡዱ ሚን ዱኒላህ ከአላህ ውጭ ታመልክ የነበረውን ለፀሐይ ትሰግድ የነበረውን እኮ ከለከላት። ኢነሃ ካነት ሚን ቀውሚን ካፊሪን ከካሃዲያን ህዝቦችም እኮ ነበረች። ቂለ ለሃ ድኹሊ ሰርሕ ወደ ህንፃውም ግቢ ተባለች። ፈለማ ረአትሁ ህንፃውን ባየች ጊዜ ሐሲበትሁ ሉጀተን ወከሸፈት አን ሳቀይሃ ባየችም ጊዜ ባህር ነው ብላ ጠረጠረች። ከባቶቿም ገለጠች። ቀሚሷን ውሃ እንዳይነካባት ከፍ ስታደርግ ቀሚሷን ከፍ አደረገች፣ ባቷ ተገለጠ ማለት ነው። ቃለ አላት እኮ ማን ሱለይማን ኢነሁ ሰርሁን ሙመረዱ ሚን ቀዋሪር እርሱ ከመስታወት የተለሰለሰ ህንፃ ነው እኮ አላት፣ ውሃ አይደለም ብሎ እየመከራት ማለት ነው። ቃለት አለች እኮ ደሞ እሷ ረቢ ጌታዬ ሆይ ኢኒ ዘለምቱ ነፍሲ እኔ እኮ ነፍሴን በድያለው ወአስለምቱ ሰልም ያለው መዓ ሱለይማን ከሱለይማን ጋር አብሬ ሆኜ ሊላህ ለአላህ ረቢል ዓለሚን ለዓለማቱ ጌታ አለች። ከዚህ ትልቅ ትምህርት እንወስዳለን የአላህ ባሪያዎች ሆይ፣ እቺ ንግሥት ከነ ህዝቧ ለመስለሟ ማን ሰበብ ሆናት? ይህ አሞራ ሰበብ ሆናት። ዛሬ ተመልከቱ አብዛኛው ሰው የሙስሊም ስም ይዟል፣ ግን ምን ያደርጋል? ከአላህ ውጭ ለጋኔኖች እርድ ያርዳል። ሰይፉ ጨንገሬ፣ አዳልሞቴ፣ ወሰንጋሎ፣ አንበሶ፣ ራሂሎ፣ ዘባልያ እየተባለ ለተለያዩ ጂኖች እርድ ያቀርባል። ከአላህ ውጭ ላሉ አካላት ይሰግዳል። ለቃጥባሬ፣ ለአብሬት፣ ለኑር ሁሴን፣ ለአሊ ጎንደር በየቀብሩ እየሄዱ ሰዎች ከአላህ ውጭ ይሰግዳሉ። አሞራው ትምህርት አይሆነንም? ቁርአንን ተምረናል፣ ሐዲትን ተምረናል ምንል ሰዎች አላህን አንፈራም? አሞራው እኮ የአንዲት ንግሥት ከነ ህዝቦቿ ጉዳይ ስላሳሰበው ነው። ሱለይማን ያላወቀውን ነገር ይዞ መጥቶ ምን ያደረገላት? ደግሞ አድርስ እንደተባለው ወስዶ ያን ደብዳቤ በእጇ ጣለላት። ተውሂድን እንዲህ ነው ማድረስ፣ ለህዝብ ሁጃ ማቆም ማለት ነው። ዛሬ ግን እኛ እጃችንን አጣጥፈን ቁጭ ብለናል። ህዝቡ ወደ ጀሀነብ ይነዳል፣ አብዛኛው ሰው ማለት ነው። ሽርክ ምንድን ነው፣ ተውሂድ ምንድን ነው ለይቶ አያውቅም። ስለ ሌላ አርዕስት ግን ይነገረዋል በየቻናሎቹ ማለት ነው። ቻናሎች አላህን ልትፈሩ ይገባል። እኛ መሃል የሚሰራው ሽርክ ስም እየተጠቀሰ ለአብሬት እንዲህ አይባልም፣ አይደረግም። ለአብሬት ቡና አይፈላም፣ ለቃጥባሬ ቡና አይፈላም፣ የኑር ሁሴን ቀብር አይጠወፍም እየተባለ እንቅጭ እንቅጭ ነው መነገር ያለበት። ስለዚህ የአላህ ባሪያዎች ወይ በተውሂድ ጉዳይ ይሄው አላህ እኮ ሁድሁድን አሞራውም ማለት ነው። አሞራዎች እኮ እንደኛ የውመል ቂያማ አይጠየቁም፣ ጀነት አይገቡም፣ እሳት አይገቡም። ለእኛ እኮ ነው ጀነትና ጀሃነብ የተዘጋጀልን። እኛ ለምንድን ነው በተውሂድ ጉዳይ እጃችንን አጣጥፈን ቁጭ የምንለው? አላህ በአሞራ ምሳሌ እየሰጠ ማለት ነው። ስለዚህ እንንቃ፣ በተውሂድ ጉዳይ እንማረው፣ እናስተምረው። ዳዕዋ ማለትም ተውሂድን ማስፋፋት ነው። የነቢያት ወራሽ መሆን ማለት ነቢያት ይህን መልእክት ይዘው ነው የመጡት፣ እኛም ልናስፋፋ የሚገባው ይህን መልእክት ነው። ወደ ሁለተኛው ታሪክ ደግሞ እንግባ። ሱረቱ ያሲን ላይ ስለተጠቀሰው
ግለሰብ ማለት ነው። አላህ ምን አለ? ወድሪብ ለሁም መሰለን አስሓብ አልቀርየቲ ኢዝ ጃአሃ አልሙርሰሉን። ወድሪብ ለሁም መሰለን፣ መልእክተኛችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ ለሕዝቦችህ እስቲ ይህንን ምሳሌ ገለጸላቸው። የትኛውን? የከተማይቱን ሰዎች ምሳሌ ገለጸላቸው። ኢዝ ጃአሃ አልሙርሰሉን፣ መልእክተኞች በመጧቸው ጊዜ። ኢዝ አርሰልና ኢለይሂም ኡትነይን፣ ሁለት ሰዎችን ሁለት መልእክተኞችን በላክንላቸው ጊዜ። ፈከዘቡሁማ፣ አስተባበሏቸው። ፈዐዘዝና፣ አጠናከርን። ቢታሊቲን፣ ሶስተኛ እኮ በመላክ አጠናከርን። ፈቃሉ፣ አሏቸው። ኢና ኢለይኩም ሙርሰሉን፣ እኛ እኮ ወደ እናንተ የተላክ መልእክተኞች ነን አሉ። ቃሉ፣ ህዝቦቹ ደግሞ አሉ፣ ሲያስተባብሉ ማለት ነው። ማ አንቱም፣ እናንተ እኮ አይደላችሁም። ኢላ በሸሩ ሚስሉና፣ ልክ እንደኛው ሰው እንጂ እኮ ሌላ አይደላችሁም አሉ። ወማ አንዘለ ራሕማኑ ሚን ሸይኢን ኢን አንቱም ኢላ ተክዚቡን፣ አዛኙ አራሕማን አላህ እኮ ምንም ነገር አላወረደም፣ እናንተ የምትዋሹ እንጂ ሌላ አይደላችሁም እኮ አሏቸው። ቃሉ አሉ ደግሞ እነሱ ማ መልእክተኞቹ፣ ረቡና ያዕለም ጌታችን እኮ ያውቃል። ኢና ኢለይኩም ለሙርሰሉን እኛ እኮ ወደ እናንተ የተላክ መልእክተኞች ነን። ወማ አለይና በእኛ ላይ እኮ የለብንም፣ ኢለል በላጉል ሙቢን ግልጽ ማድረስ እንጂ ያለብን ከዛ ውጭ እኮ የለብንም አሉ መልእክተኞቹ። ቃሉ ህዝቦቹ ደግሞ አሉ አስተባባዮቹ ማለት ነው። ኢና ተጠየርና ቢኩም እኛ እኮ በእናንተ ገደቢ ሲሆን ለኢለም ተንተሁ ይህ ተውሂድ ተውሂድ የምትሉትን ንግግራችሁን ባትተዉ ለነርጁ መነኩም እንወግራችኋለን፣ በድንጋይ እንቀጠቅጣችኋለን። ወላ የመሰነኩም ያገኛችኋል፣ ሚና አዛቡን አሊም ከእኛ አሳማሚ ቅጣት ያገኛችኋል አሉ። ቃሉ አሉ ደግሞ መልእክተኞቹ ጣኢሩኩም ማዕኩም ገደቢስነታችሁ ከእናንተው ጋር ነው፣ እኛ ገደቢሶች አይደለንም። አኢን ዙኪርቱም ብትገሰጡ ታስተባብላላችሁን? ብትመከሩ ታስተባብላላችሁን? ትዝታላችሁን? በል አንቱም ቀውሙን ሙስሪፉን፣ ይልቁ በእውነቱ እናንተ ወሰን አላፊ ህዝቦች ናችሁ አሏቸው። አሁን እንግዲህ ማን ሊመጣ ነው? የአርዕስታችን ዋና ነጥብ የሆነው ግለሰብ ሊመጣ ነው። የእሱ ታሪክ ይኸው እንዲህ ሲል ይጀምራል። ወጃአ ሚን አቅሰል መዲነቲ ረጁሉን የስዓ፣ ከከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ። ቃለ አለ እኮ እሱ፣ ያ ቀውሚ ወገኖቼ ሆይ፣ ኢተቢዑ ልሙርሰሊን መልእክተኞቹን ተከተሉ አለ። ኢተቢዑ ተከተሉ፣ መላ የስአሉኩም የማይጠይቋችሁም አጅረን ገንዘብ ሂሳብ ዋጋን የማይጠይቁ የሆኑ ወሁም ሙህተዱን እነሱ የተመሩ የሆኑትን መልእክተኞች ተከተሏቸው። ወማ ሊየ ላ አዕቡዱ አለዚ ፈጠረኒ ወኢለይህ ቱርጀኡን። ወማ ሊየ ላ አዕቡዱ ለእኔ ምን አለኝ የማላመልክበት? ማንን? አለዚ ፈጠረኒ ያ የፈጠረኝን፣ ወኢለይህ ቱርጀኡን እናንተ የምትመለሱበትን የሆነውንም አምላክ ማላመልከው ለእኔ ምን ኖሮኝ ነው? ማመልከው እሱን ነው እያላቸው ነው። አአተኺዙ ሚን ዱኒሂ አሊሃ ከአላህ ውጭ ሌላን አማልክት ይይዛለሁን አላቸው። እዩሪድኒ ራሕማኑ ቢዱሪን አላህ እኔን በጉዳት ቢነካኝ ላ ቱግኒ አኒ ሸፋዓቱሁም። አንድ ከባድ ነጥብ አነሳ። የእነሱ ምልጃ የእነሱ ሽምግልና እኮ ይሄ አላህ በእኔ ላይ የወሰነውን ነገር እኮ አያስጥልም። ወላ ዩንቂዙን አያድኑኝምን አላቸው። ዛሬ ከአላህ እንዲያማልዱን እየተባሉ ነው ከአላህ ውጭ ያሉ አካላት የሚመለኩት አደለ? ይሄው ትልቅ ምሳሌ አመጣ እሱ። አአተኺዙ ሚን ዱኒሂ አሊሃ ከአላህ ውጭ ሌሎች አማልክትን አምላክ አድርጌ ይዛለሁን? እዩሪድኒ ራሕማን አዛኙ አላህ እኔን ቢፈልገኝ ቢዱሪን በጉዳት ጉዳትን ቢወስንብኝ ላቱግኒ አትጠቅምም፣ አኒ ከኔ እኮ አትጠቅምም፣ ሸፋዓቱሁም ምልጃቸው እኮ በፍጹም አትጠቅምም። ወላ ዩንቂዙን አያስጥሉኝም አለ አያድኑኝም እነሱ አለ። ኢኒ እኔ እኮ ኢዘን ለፊ ዶላሊን ሙቢን ይህንን ነገር እኮ ብፈጽም ካላህ ውጭ ያሉትን አማልክት አድርጌ እኮ ቢይዝ አለ በግልጽ ስህተት ውስጥ እሆናለሁ አለ። ኢኒ እኔ እኮ አመንቱ ቢረቢኩም ፈስማዑን በጌታችሁ አምኛለሁ ስሙኝ አለ። ባላህ አምልኩ መልእክተኞቹን ተቀበሉ ያልኩትን መልእክት ስሙኝ አለ። ከዛስ ተፍሲር ኢብን ከሲር ላይ ረሂመሁላህ ምን አስቀምጠዋል? ወቃለ ቀታደቱን ቀታዳ የተባለው ታቢዒ ረሂመሁላህ እንዲህ ሲል ተናግሯል። ጃአሉ የርጅሙነሁ ቢልሒጃራ እኔ በጌታችሁ አመንኩ ስሙኝ አላለም። ምን አደረጉት? በድንጋይ ይቀጠቀጡት ጀመር አለ። ወህወ የቁል እሱ ግን ይል ነበረ፣ አላሁመ ህዲ ቆውሚ አላሁ የህዝቦች የምራቸው፣ ፈኢነሁም ላ ያዕለሙን እነሱ እኮ አላዋቂያን ናቸው አለ። እነሱም መውገራቸውን ቀጠሉ ማለት ነው እስኪገሉት ድረስ። ቂለ ድኹሊል ጀና እነሱም ሲገሉት ምን ተባለ? ጀነት ግባ ተባለ። ቃለ እሱ ደግሞ አለ ያ ለይተ ቀውሚ ያዕለሙን ወገኖቼ ቢያውቁ ኖሮ እመኛለሁ አለ። ምንን? ቢማ ገፈረ ሊ ረቢ ጌታዬ ለእኔ ምህረትን እንዳደረገልኝ፣ ወጃአለኒ ሚን አልሙክረሚን ከተከበሩትም እንዳደረገኝ ቢያውቁ ኖሮ አለ እሱ። ቃለ ኢብን አባስ ኢብን አባስ ምን አሉ? ተፍሲር ኢብን ከሲር ላይ ነሰሐ ቀውመሁ ህዝቦቹን እኮ ወገኖቹን እኮ መከረ።
في حياته بقولي بهوت زمن بنبرة جزء بزيج نجقرو يا قومي اتبعوا المرسلين هزبوتش هوي ملك تينو تشنت كتلو ياله وبعد مماته كموت بوهلا دمو في قوله بنجقرو يا ليت قومي يعلمون وجنو تشي باوك نورو بما غفر لي ربي جيت هاي اندمارين وجعلني من المكرمين كتكبروتم انداد الرجين بياوك نورو على الله من على يزين سو تاريك سيزاقو وما أنزلنا على قومه من بعده من جند من السماء وما كنا منزلين لبك على اللتنون قدي الله الله تقوى الطعباتشو كرسبوها لكو بهزبو تشولي لنا تفاتشو على وردن منن من جند من السماء كسمايكو سراويتنا على وردن باتشو وما كنا منزلين أو راجمكو على نبرنا مالا إن كانت بتهون انجي إلا صيحة واحدة عندت شوها تنجي على نبرتشم فإذا هم خامدون وديون النرسو تفيه تشونو بچوها تاتفاتشو النسو تسبسبو اللهم ببتشينينت عملكو ملكتين وچين تكتلو يالا يه ود قلسب بدينجي كتكتو سيقلوت مالتنو عندم قلسب تاوي على النبرة اللهم نادر رقا كسو موت بوهالا كسماي يملاك تسراويتنا لاو الردم عندي تشوها تشوهج وديونو تف يالله باريو تشوي الله سبحانه وتعالى توهيدن يسردان من يبالا الليلة توهيد يهين يهل قدايوا يكبدنو زاري إنيا تزنكتن اللاتال هزبو بياك تاتشو شركي سارا بياك تاتشو كشرك هزبن كما تداتي لك بتوهيد كما قنباتي لك تللك بروجكتو تيبالنا مسجد قنباي بالر من سايق قنبا اسلم الناس سايق قنبا مسجد كو ميسرعو لنمان مسجد ميسرعو لتوهيد سواجنا مسجد تسرتو وستو شركي سارا بتال ايه من يسايال أجبر بارينتنا يسايال يا اللهن أمانة مبلغتنا يسايال كمسجد بفيت ميقدمو سواج لي توحيد مقنباتنا توحيد لالله چو سواج لي مسجد ميتاقماتنا زاري اقرات لي يبورنا ودقية ردونيا بابية بالا بورنا هيدو اندسو مسجد بيسارا منيا منيا قينيال منتك ميا قينيال مسجدو ستكونو يبورنا ودقية ردونيا بابية يتبالا يالو مسجدو فرسوال لكو زنبلو معزنو منون جيكومو فرسوال منون مسجد بالا بالله كتغارة بالله كتشارة كبت مالتنا سلازي كنيا ميتبك او مندنو بشرك يتورروا مهبرسك كشرك ونديس أدا بيهك أنو ندزي كقرآن كحديث سلا توهيد سانسلج اللهم يقزن اسكالة موتاتشن وانا قباتشن أرغل لننكساك اسمي قباو إيهنو وانا قب لسووج كمي بلوت كمي تطوت بلاي ميسفلقاتشو يهي ما نوتاتشو قدينو سنتو سوزاري محمدية تبالي تطرال نبيون يودال دينون يودال قن دينون يفرسال لمن؟ أستماري وشو بمي قبا ملك سلم ما أستمرو يتوهيد عرست مسجدو ستساينكا كامت سكامت يكويان سلا شرك سين نسام إنيا مهالي اللو شرك عرلم مسالي ميساتو يتنياونو كريستيانوش ميساروت شرك يبالا منا قبا سلا كريستيانوش نام جمرا بيتنا تنا لا إيسا تدرق لنبي محمد تدرق عملكو نو عرلم نو عملكو كالله وشي قبا أي قبا سلا زي عيسان مملك كهدتنو شركنو كالك نبي محمد صلى الله عليه وسلم مملكم شركنو كهدتنو بل مريمن مملك كهدتنو شركنو كالك فاطمان مملك أو قرد هوا ميلواتن مملك أو قرد يتبالو مين ملكو تنسيتوش مملك شركنو بل عفهم مولتا تناغر لهزبون نزن اللت لمن نتشعوت ببتالن 5 مليون درس نيال لمن نكال دبتالن ودى جهنب سين ندى بمليونو تشكوناتشو ودى جهنب مين ندوت تكيتو تشكونو جنة ميقبوت لمن دنو من ناشوفو بما استمر كلو تعالى هزبون سعنا استمرو لمن قطرو ننفلقو عالى اونتين يا 5 مليون انديهون ليت تكن لنتري قبال ين عبريت عملكو ين عطباري عملكو ين علي قندر عملكو ين عالكسو عملكو ين عبادر عملكو ين نوروسين عملكو ين بورنو عملكو ين قتو عملكو ايه هلو عملكو دمت ما تسكيت افا بان دحيل با الله قزا تررتن ليتقلن لفاي قبال يا الله باريو تشوي يتوهيدن قداي اقللنا انيو توهيد كتبلاش هلو سراي بلاش توهيد لالو سونو صلاة ميتقمو توهيد لالو سونو حج ميتقمو توهيد لالو سونو جهاد ميتقمو توهيد لالو سونو رمضان ميتقمو هلو سرا توهيد لالو سو بتشانو ميازو لك صلاة يا له وضو عندما يسجدو مانينيوم عملكو يا له توهيد ليفصم ايتشلم تفصم بيبالو انكو بالبيتون يا كسروال زلال مالمون جهنم بكتوال لزانو الله بزو تاريكوش تاكسوال لزاري نزيهو لتون عنسيشي عمورو ممكري هون زند يو ايه قل سب ليتكن ياسين نكرالو ميبالو سواجناتشو شرك لاي ميتشا مالكوت ابزاين يوچو مالتنو ايهو يمكرو بتزند ياسين راسو سورة ياسين راسو لا توحيد نيمتاتشو
ከቁርአን የበለጠ ተውሂድን የገለጸ የለም። ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ተውሂድን ያብራራ የለም። ስለዚህ አደራ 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 በተውሂድ ላይ። ለዛሬ ደግሞ ሁለት ዱዓ እናያለን። አንደኛ አላሁመ ኢኒ አዑዙ ቢከ ሚን ሙንከራቲል አኽላቅ ወልአዕማል ወልአህዋ። ትርጉም አላሁመ፣ አላህ ሆይ፣ ኢኒ አዑዙ ቢክ፣ እኔ እኮ ባንተ እጠበቃለሁ፣ ሚን ሙንከራቲል አኽላቅ፣ ከመጥፎ ጸባይ፣ ወልአዕማል፣ ከመጥፎ ስራ፣ ወልአህዋ፣ ከመጥፎ ዝንባሌ ባንተ እጠበቃለሁ። ሁለተኛ ዱዓ አላሁመ ኢኒ አዑዙ ቢከ ሚን አልበረስ ወልጁኑን ወልጁዛም ወሚን ሰይኢል አስቃም። ትርጉም አላሁመ፣ አላህ ሆይ፣ ኢኒ አዑዙ ቢከ፣ እኔ እኮ ባንተ እጠበቃለሁ፣ ሚን አልበረስ፣ ከለምጥ፣ ወልጁኑን፣ ከእብደት፣ ወልጁዛም፣ ከቆዳ በሽታ፣ ወሚን ሰይኢል አስቃም፣ ከመጥፎ ህመሞች ሁሉ ባንተ እጠበቃለሁ። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ ሐቅም በሐቅነቱ ያሳየን፣ እኛንም ዝርያዎቻችንንም የተውሂድ ተከታዮች ያደርገን፣ ከሽርክ ይጠብቀን፣ ከሰከራተል መውት ይጠብቀን፣ ከቀብር ቅጣት ይጠብቀን፣ ሲራጥም በሰላም ተሻግረው ጀነተል ፊርደውስ ግቡ ከሚባሉት ያደርገን፣ የኢኽላስ ባለቤቶች ያደርገን። ወሰለ ላሁም አላ ነቢይና ሙሐመድ ወአላ አሊሂ ወሳሕቢሂ አጅማዒን። ሱብሓነከ ላሁመ ወቢሐምዲክ አሽሀዱ